ታሽ ወጣ አሎ ሰይፍ ይዛን አንድ ጊዜ ላይ ዶክተር እና የኔ በቃ ሴትዮ በጣም ተታመምና ያሳከማት ባሏ ይስደታል ከዛ ኑኩ ቁጭ በሉና ምናም ይላል ዶክተሩ ቁጭ አሉ ከዛ ብሎ እስቲ ጀርባሽን ትጭኝና ሲላት አራ አለች እሺ ከፊት አራ አለች ከዛ ባልዮ ስላለን ይላል በቃ አንተ ሂድ እኔ እንትን አርጋታለሁ ምናምና አንቺ ግቢና ክፍል አለ እስቲ አውራልቀሽ ጠብቂኝ ምናም ይላታል ከዛ አራ ምናምን ጌቶች አራ ደክምና ነው ምናምን ይገባጭ ከዛ ትንሽ ቆይቶ ከሴት አልጋው ጫፍ ላይ ተኝታለች እንዲብላ ከዛ እንዴ ምን ሆነሽ ነው ናም ነገር ተጋብረሽ ወደ ማዳት እንደ ጋሽ የርሰው ምን ጋር ሊተኙ ነው ምን መሰለህ ጓደኛችን ነውና እንደ ተረብን ቀልም ነገር ነች ያው ተፈጥሮ ያደረላልና ልጅ ትንሽ ጭንቅላቱ ትልቅ ነገር እና ምን ብለን ቀልደንበት መሰለህ በጣም ስቴዲየም ውስጥ ሰው ተሰብስቦ ምናምን ሚስማር በቲስታ በመጣ ነው ኮንቴስት ውድድር ነገር ነው እና እንጨል ይመጣለት መጣው ማለት ነው እና ጋባ ሚስማር ተጨበጨበ ዘውል ክራውድ አጨበጨበ ማለት ነው ሁሉም በቃ ይደገም አሉ በቃ እሺ ማለትና ደገም አሁንም ጋባለት ሰው በቃ በጣም ተመሰጠና ለሶስተኛ ጊዜ ለመጨረሻ ጊዜ ካልተደገማል ሲመጣ አይገባም በሶስተኛ ሲመጣ አይገባም ከዛ ምንድን ነው ነው ተብሎ በጀርባል አባቱ ቆረ ቆማ ይፈረግፎ ማለት ነው ናዝናል ነግዜ ላይ ምን ፈጠራል መሰራችሁ አይነ ስውር ነው ሰው እና ልክ ለሰከንዶች አይኑ ብርት ይልለት ላይ ጣፋል ተበልሶ ከዛ ልክ ሲበራየው አውራ ዶሮ ነው ከዛ በሆነ ወሬ መሃል ላይ ሲወራ በቃ ኮንፊደንስ ተሰማው ከዛ በኋላ በቃ የሚያይ ነገር መሰለው ከዛ እየወሩ አንተ አዲስ የተሰራው ደንበል ህንፃ ነው አይተዋል ምን እንደሚያክል ነው የሚለው ገባና ከዶሮ ይጣ ምን መሰለህ ሰው የኢትዮጵያ ይሉና ትራፊክ ነው እና ዩናይትድ ስቴትስ ነው የሚሰራው ከዛ ለምሳሌ በጣም ከባድ አደረገኝ ከዛ በቦታው ላይ ተገኘ ማለት ነው ለምዘገብ ይሄዳልና ሰውየው በጣም ነው አርሽዮን አደረገ ነው ደርሶ ብትንትን ብሏል ማለት ነው እና እየመዘገበ ሊፍት ሊክ ኦን ዘ ሮድ አለ አየ ራይት ሃንድ ኦን ዘ ሮድ አለ ጨረሰና መጨረሻ ላይ ጭንቅላቱ የእግረኛ መንገድ ላይ ነው ያለው ሰውየው እና እግረኛ መንገድ በእንግሊዝኛ ያለ ሄድ መዛረጉ ኦን ዘ ሮድ ከካይ ሁሉ ነገር ጸርቶ አይቻለም ስለዚህ ትንሽ ቁሽሽ እናርገውና ደሞ ቀልዱን አንድ ጊዜ ኮገበታችሁ ድድር ይደረጋል ያው ብዙ ቃል በቃል መናገር አያስፈልግም ውድድር ይደረጋል ከዛ እርዝመት እንደሚለካ ከዛ እየተለካ አንደኛው ተለካ ሲለካ 15 ሳንቲም አሪፍ ነው ሁለተኛው ተለካ ሲድ 1 ሜትር ከምናምን ይተያዩ ከዛ ስቲም ነው ነገር ከዛ እስቲ አለሙን ጥሩት ሲባል አልመጣም እንዴ የትዶ ነው ነው ሲባል አይ አልመጣም ማለት ነው ስቴዲየሙን ላጥ አርጊው ነገር ገባና ይቅርታ ለሰራ ጅማ ይጂ ነው ከጅማ ነው ተረጋ ዳኛ ይቀርል ዳኛው ቀላይ ገቦ እሺ እንግዲህ አታቆም ቢይ ልጅምር እንዴ ራሴን አሳምኝ ልጅምር እንዴና እንት ነው ሰው ይከበረ ነው ሹምና አዲስ አበባ ውስጥ በቃ ያላስረገዘ ሴት የለች ይወጣል ምረረ ብሏቸዋል በቃ ቤተሰብ ሁሉ ያለቀቀሳልና የነሳለ ሞተና በቃ የሚገንዘው ሰው ጠፋ ሁሉም ይመጣና ይሄ ልጅን ያስረገዘብኝ ይሄንም አልገንዝም ብሎ በቃ ሁሉም ትቶ ሄደ። የሆነ ሰዓት ላይ አንደኛው ተስማማ አንደኛው ሶይና እሺ ብሎና እየገነዘ አቦታ ጋር ሲደርስ ሶዩ ትልቅ ያለው እና ይሄንንማ እኔ ያየተቻለ ልምልና
ቆርጦ ሸሚዙስ ከቶት ይዞት ይላል ማለት ነው። ጨራረሰ ብሩን ተቀበለ። ከዛ ቢገባ ሚስቱራ ታቀረበችለት እየታጠበጁ ወደቀ ማለት ነው። መስተደብ ለቀቀቹ አሲትዮ እንዲ ከበደው ነው እንዴ? አረ ቢገርም ነው የምረው ነው ይሁን እዚህ ላይ አንዴ ባለ ስልጣን ልጅ ትምህርት ቤት ውስጥ ይማራል። ከዛ እየተማረ አስተማሪው ጥያቄ ጠይቃል። ከዛ እስቲ ከበራሪ እንስሳት መካከል አንድ ጥሩ ሲል እጁን ወጣ ልጅ እና እንደ ነገርኳቸው ባለ ስልጣን ልጅ ነው። እሺ አለ ሲለው ዝሆን አለ። ብሪጋድና አስተማሪ ግሩም መልሰ ነው ሲል ዳይሬክተሩ ገባ። ልክ ሲገባ ነገ ያጨበጨበ ምን ብሎ ነው የምታጨበጨበው ምናምን ይላል። አይ ከበራሪ ተሳማ ከጠራ ስለው ዞን ብሎ ጠራ አለ። እንዴ የሚገርም መርሳልና እኛ ከምን በር ዝርሆን ይበራ አለ። ባለፈው ፑል ቤት ገብተን ልጅ እየተጨቃጨቀ እንግዲህ ከዚህ ቀልድ በኋላ ለህይወት ባንኖር እንኳን ቤተሰቦቼ እንደሞላሽ ይገርልኝ እና ማለት ነው መጡ ሁለት ፌርዳዎች መጡ አቃለ ዱላ ይዟል ምናምን ወጣላችሁ ኮይን ምናምን ቴብል መጣ። ከዛ ምን ቢሉ ጥሩ ነው በራሳችን ስቲክ ነው የምንጫወተው ማለት ነው። በራሳችን ይላ ፑል ነው ኢማጂን ኢማጂን ነተበለው በ ብቻ ካለው ላይ እንዳቀም ሲብኝ ነው። አው ማለት ከተዘጋው ደስ አራት ታክሲ ለተጫረ ከተዘጋው ደስ ይብያል። ተዘጋይ ሲ በደ ይበጣ። አረ ማፈር አይደለም እንዴ ከተዘጋው ደስ ይለት ምን ነው እንዴ ላክሽን እንዴ ና አይ ቀልጅ ጀርሽ የሆነ ጊዜ ላይ ህፃናቶች ናቸውና ሲጫወቱ አንደኛው ልጅ በጣም አፍታም ነው። ያው እንግዲህ ኒደርቲ ቀልጥ ያበዛው ነው እንግዲህ እና ያው ልጁ ሲያይ የሁሉም እቃ ከሱ ይበልጣል። ዞር ሲል የሁሉም ትልቅ ነው እሱ ትንሽ ነው። ከዛ ግራ ይጋባና ለናቱ ሄዶ እንዴ ምንድነው ማዬ የኔ ጥንጥዬ ነውና ለሁሉም ስነግራቸው እንዲስላቸው እኛ ቆሎ ስለምበላ ነው አንተ ኬክ ስለምበላ ነው አሉኝ ምናምን እና ቆሎ ግሽልኝ ምናምን ነገር አላት። ላጣረገችና 100 ብር አውጣ በልበልበል ሂድንካ ላንተ 10 ብር ላባት የስጠራ ብር ገስተና እሺ ምንድነው እኔ ደሞ ባልና ሚስት ናችሁና ባልየው ሚስቱ ያታማልተኛለች እዛ በቃ እየተናዘዘች ምናምን ነገር ነው በቃ ይዞ ምናምን ነገር ምን ብቻ ምንድነው የምትለው አንተ በትሞት እንኳን ሌላ ባላላ ገባም ከዚህ ጋር ነው ምኖረው ምናምን ነገር ትሏለች። ቻቃል እንዲህ የተገባቡ ብዙ ነገር ትሎና መጨረሻ ላይ አንተስ ምናምን ነገር ትሏለች። እኔ ሲያላንቺ ማን አለኝ አንቺ ከሞትሽ ምንም ሌላ ምሽት አላገባም ከዚህ ጋር ነው ምኖረው ይላል። ሁለት ያው ከዳኛው ጋር በመሳተፍ ነው የምንቀጥለው ለጊዜ አይቀልዴ ነው የማን ነው ብርዳት አልፈልግም። የሆነ ጊዜ ላይ ሁለት ሰዎች እንትን እያደረጉ በመንገድ እየሄዱ ከአዲስ አበባ ወደ ደሴ እየሄዱ ከዛ ልክ መንገድ ጀመሩና ልክ ሸኖ ጋር ስንደርስ ሰውየው ዞራልና የደረስናለው ሲለው ዞራልና አያቆምና አረ ኒንጃ ምናምን ነገር አረው ሲለው ቺች ገደል ገባለው። ከዛ አሁን ደግሞ ጀመሩና ለምሳ ወረዱ። ከዛ ለምሳ ወርደው የደረስን ምናምን ነገር አረው ሲለው ሰውየው ነው ማይቆም አራላቆም ምናምን ነገር አደረ። ከዛውን ግድል ገባለ። ሶስተኛ ከደሴ በፊት አገሩ ስንጠፋ ምንድን ነበር ከደሴ በፊት ያለው አገር ጉልቻ ጉልቻ አረ ከደሴ በሲ ወደዚህ ያለው አጣቆ ግድል ገባ። አራት
አንዴ አረ ፎን ድሮፕ አርጌ ይወጣ ፎን ድሮፕ ይለጣ